በኒውክሌር ጦርነት 6.7 ቢሊዮን ህዝብ ሊያልቅ ይችላል። በድብቅ ሲደረግ የነበረው ጥናት ይፋ ወጥቷል። ሁኔታው በቅዱሱ መጽሐፍ የሰፈረው የጥፋት ዘመን የቀረበ አስመስሎታል። የኒውክሌር ጦርነት ከ1980ዎቹ ወዲህ ለመጀመሪያ ጊዜ የመከሰት እድሉ ሰፍቷል። የዓለም አብዛኛውን የኒውክሌር አረር የተሸከመችው ሩሲያ በተደጋጋሚ መሳሪያ ልትመዝ እንደምትችል እያስጠነቀቀች ነው። በዩክሬን ስልታዊ የኒውክሌር መሳሪያዎችን ተጠቀመች ማለት ደግሞ ሁኔታው ሰፍቶ ሞስኮና ዋሽንግተንን የቀጥታ የኒውክሌር ውጊያ ውስጥ ሊከት የሚችል ነው። ሰሜን ኮሪያ ጭምር የኒውክሌር ጥቃት ልትፈጽም እንደምትችል የምትዝት ሌላኛዋ ሀገር ሆናለች። አድማ የመቱብኝ ነው ባለቻቸው ጎረቤቶቿ ላይ የኒውክሌር ማስፈራሪያዋን እየሰነዘረች ነው። የአሜሪካው ፕሬዝደንት ጆ ባይደን አሁናዊውን ሁነት ከኩባው የሚሳኤል ቀውስ ጋር አመሳስለው ሲያቀርቡት መደመጣቸው የገባቸው ስጋት እንዳለ አመላካች ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዥ ዓለም የኒውክሌር ጦርነት የማየት ዕድሏ ሰፍቷል ብለዋል። አንዳንዶች እንደ ቀልድ የሚመለከቱት ይህ የኒውክሌር አርማጌዶን ጦርነት መዘዙ እጅግ የከፋ ነው። ነገርየው ለመላው ዓለም መትረፉ አይቀሬ ነው። በድብቅ ሲደረጉ የነበሩ ጥናቶች ለአደባባይ መብቃታቸውም ይህንኑ የሚያመላክት ሆኖ ተገኝቷል። በዚህ ዙሪያ የተከናወነ ነው የተባለው ጥናት እንዳመላከተው አይበለውና ሩሲያና አሜሪካ የቀጥታ የኒውክሌር ግጭት ውስጥ ከገቡ ከዓለም ሕዝብ እስከ 6.7 ቢሊዮኑ ሟች ነው ተብሏል። ልብ በሉ፣ የተጠራው ቁጥር በሚሊዮን ሳይሆን በቢሊዮን የተሰፈረ ነው። 6.7 ቢሊዮን ማለት ደግሞ አሁን ካለው ሕዝብ 75 ከመቶውን የሚወክል ነው። እናስ ይህ ሁላ ሕዝብ እንዴት በሁለት ሀገራት ጠብ ለሞት ይዳረጋል የሚል ጥያቄ የሚያስነሳ ሆኗል። ለዚህ መልስ ይዞ ብቅ ያለውን ከመጋረጃ ጀርባ ሲደረግ የቆየውን ጥናት በዝርዝር እንመለከታለን። አብራችሁን ከቆያችሁም በመጽሐፍ ቅዱስ የሰፈረውና የሃይማኖት አባቶች ደግመው ደጋግመው የሚናገሩለት የጥፋት ዘመን እውነት ቀርቦ የሆነን የሚለውንም በዝርዝር እንመለከታለን። እስከ ፍጻሜው አብራችሁን ቆዩ። ጊፍት ሪል ስቴት በመሃል ከተማ ቦሌ አትላስ ከመኖሪያ አፓርትመንቶች በተጨማሪ ለባንክ፣ ለሱፐርማርኬት፣ ለካፌና ለሌሎችም የሚሆኑ ውብ የንግድ ሱቆችን ይዞላችሁ ቀረበ። 25% ቅድሚያ በመክፈል ቀሪውን በ10 ዙር ከፍለው ከግራውንድ ጀምሮ ከ31 ካሬ እስከ 175 ካሬ ስፋት ያላቸውን ሱቆች የራሱ ያድርጉ። በተጨማሪም ጥቂት ቅንጡ የመኖሪያ አፓርትመንቶች ቀርተውናል። ባለ 2 መኝታ፣ ባለ 134 እና ባለ 151 ካሬ፣ ባለ 3 መኝታ፣ ባለ 206 እና ባለ 216 ካሬ አሁንም አሉ። ይደውሉልን። ስልክ 0911 868474 ወይም 0921 026921። ጊፍት ሪል ስቴት ማህበረሰብን እንገነባለን። የጥናቱ ምልከታ ውጤት 1 የኒውክሌሩ ጦርነት ምድርን እስከ መጨረሻ የሚቀይር መዘዝ በውስጡ ያዘለ ነው። ይህ ለጥንቅራችን ዋቢ የምናደርገው የጥናት ሰነድ በኒው ጀርሲ ራትገርስ ዩኒቨርሲቲ የተሰራ ነው። ጥናቱ ከዚህ ቀደም በኒውክሌር መዘዝ ዙሪያ ትኩረት ካደረጉ የጥናት ሰነዶች በተሻለ ነገሩን ያፍታታና ለተአማኒነት የቀረበ ነው። የጥናት ወረቀቱ ኒውክሌር በቀጥታ ከሚያደርሰው ጉዳት ባለፈ ተዘዋዋሪ መዘዞቹን በጥልቀት ይመለከታል። ጥናቱ የኒውክሌር ጦርነት በአየር ንብረትና በምግብ አቅርቦት ላይ የሚኖረውን መዘዝ በሚገባ የገመገመ ነው። ከጥናቱ የተገኙት ውጤቶች እጅግ አስፈሪና አስጨናቂዎች ናቸው። በሺዎች ከሚገመቱት የኒውክሌር አረሮች መካከል በጣት የሚቆጠሩት እንኳን ቢተኮሱ ከፍተኛ የእሳት ማዕበል የሚያስነሱ እንደሆነ ሰነዱ ያመላክታል። የኒውክሌር አረሮቹ ፀሐይን ጭምር የሚጋርድ ከፍተኛ ጥቀርሻን የሚለቁ ናቸው። ፀሐይ ብርሃኗን ወደ ምድር እንዳታስተላልፍ ተጋረደች ማለት ነው። ከባቢ አየሩም አላስፈላጊ ቅዝቃዜ ውስጥ እንዲገባ ያደርገዋል። የዚህ አይነቱ ነገር ከሰብል ምርት እስከ አሳ እርባታ በሁሉም ላይ ከፍተኛ አሉታዊ ተጽዕኖ የሚያሳድር ነው። ጥናቱ እንዳለው የኒውክሌር ግጭት ጦርነቱ በሚደረግበት ስፍራ ያሉ በሚሊዮን የሚቆጠሩ ሕዝቦችን ወዲያውኑ ጸጥ የሚያደርግ ነው። ከዛም አለፍ ሲል መቶ ሚሊዮኖችንና ቢሊዮኖችን ለሞት ይዳርጋል።
በእኔ አስተያየት የእኛ ጥናት ለኒውክሌር መሳሪያ ውስጥ ከባድ ስጋት እየደቀነ ነው። የኒውክሌር መሳሪያ መጠቀም እንደማይቻል ያመላከተም ነው። እርሱን መጠቀም የፈለገ እንደ አጥፍቶ ጠፊ መታየት አለበት። የሆነን ጠላት የምትለውን ሰው በመሳሪያው ልትገለው ትችላለ። ነገር ግን ነገርየው በሚያስከትለው የረሃብ አደጋ ምክንያት ትሞታለ ሲሉ የጥናቱ መሪ የሩትገርስ የአየር ንብረት ሳይንቲስት አለን ሮቦክ እቅጩን ተናግረዋል። የጥናት ምልከታ ውጤት ሁለት። በአሜሪካና ሩሲያ የኒውክሌር ፍጥጫ መዘዝ በትንሹ 5 ቢሊዮን ሕዝብ ለሞት ይዳረጋል። በአሜሪካና ሩሲያ መካከል የኒውክሌር ግጭት ሊኖር የመቻሉ ነገር በእርግጠኝነት ባይታወቅም እንደዚህ አይነቱ ነገር እጅግ አውዳሚ ነው። በትንሹ በመላው ዓለም 5 ቢሊዮን ሕዝብ ያህል ለእልፈተ ሕይወት ሊዳረግ እንደሚችል በጥናቱ ተጠቁሟል። ይህ የኒውክሌር አደጋ በሚገባ ከተሰላ የሟቾች ቁጥር 6.7 ቢሊዮን እንደሚደርስ ተገምቷል። በኒውክሌር ጉዳይ እጅግ አስጊው የሩሲያ አሜሪካ ግጭት ቢሆንም ጥናቱ በህንድና ፓኪስታን ተመሳሳይ ነገር ሊያጋጥም ይችላል ብሏል። ሁለቱ ድንበር ተጋሪዎች በካሽሚር የድንበር ግጭትና መሰል ጉዳዮች ንትርክ ውስጥ ያሉና ተቀራራቢ የኒውክሌር አደር የተሸከሙ አገራት ናቸው። እነዚህ ሁሉ የኒውክሌር ጦርነት ውስጥ የመግባት ዕድላቸውን አስጊ ደረጃ ላይ አድርሶታል። ሁለቱ ጠበኛ ጎረቤታማቾች አንዱ የሌላውን የከተማ ማዕከል ኢላማ አድርገው የኒውክሌር ጥቃት ቢሰነዝሩ መዘዙ የከፋ ይሆናል። በኒውክሌር ፍንዳታውና እርሱን ተከትሎ በሚመጣው የእሳት ማዕበልና ጨረር ምክንያት በደቡባዊ የእስያ ክፍል ብቻ 127 ሚሊዮን ሰዎች ይሞታሉ ተብሎ ተገምቷል። 37 ሚሊዮን ሜትሪክ ቶን የሚመዝን ጥቀርሻም ወደ ከባቢ አየሩ ሊለቀቅ ይችላል ተብሏል። የዓለም የሙቀት መጠን ምድሪቱ ከበረዶ ዘመን ወዲህ አይታ በማታቀው መልኩ ከ5 ዲግሪ ሴልሺየስ በላይ ያሽቆለቁላል ተብሏል። የሙቀት መጠኑ ባላስፈላጊ ሁኔታ ማሽቆልቆሉ የምግብ ምርት ላይ ከፍተኛ ውድመት የሚያስከትል ነው። በዚህ የተነሳም የዓለም የምግብ አቅርቦት በከፍተኛ ደረጃ እንደሚጎዳ እየተገመተ ነው። የዚህ አይነቱ ሂደት ከዋነኞቹ የእህል ምርቶችና የአሳ ዝርያዎች የሚገኘውን የካሎሪ መጠን ጭምር እስከ 42 በመቶ እንዲያሽቆለቁል ያደርገዋል። ይህ ደግሞ በመላው ዓለም ከ2 ቢሊዮን በላይ ሰዎችን ለሚገድል ረሃብ መነሻ ምክንያት ሊሆን ይችላል ተብሏል። መደምደሚያ፣ የኒውክሌር ጦርነት ቢቀሰቀስ በዓለም ምን ሊከተል ይችላል? ሁነቱን አስቀድመው የተነበዩት እንደሚናገሩት በወቅታዊው ዓለም ያለምንም ሙከራ በድንገት የሚደረግ የኒውክሌር መሳሪያ ጥቃት አጋጣሚው 10 በመቶ ያህል ደርሷል። በቀደመው ጊዜ ያለምንም ሙከራ የሚደረጉ የኒውክሌር ፍንዳታዎች መጠን በአብዛኛው 1 በመቶ ያህል ብቻ ነበር። አሁን የዚህ አይነቱ አጋጣሚ 10 በመቶ ደርሶ መታየቱ የኒውክሌር ጦር መሳሪያ ጥቅም ላይ የሚውልበት ዕድል በ1000 በመቶ ጭማሪ እንዳሳየ የሚያመላክት ነው። እነዚህና መሰል አስጊ ሁኔታዎች የዓለም መሪዎችና ተራው የዓለም ነዋሪ ተመሳሳይ ጥያቄ ደጋግመው እንዲያነሱ ምክንያት ሆኗል። በእርግጥም የኒውክሌር ጦርነት ማለት ምን ማለት ነው? የኒውክሌር ጦርነት ቢፈጠር በዓለም ምን ሊከተል ይችላል? የሚሉ ተያያዥ ጥያቄዎች ደጋግመው ይሰማሉ። ለእነዚህ ከባባድ ጥያቄዎች ዋቢ ያደረግነው የኒው ጀርሲው ራትገርስ ዩኒቨርሲቲ በጥናቱ ማጠቃለያ ላይ አስፈሪ መደምደሚያ ሰጥቶበት አልፏል። በጥናቱ መሰረት በሀገራት መካከል የሚደረግ እጅግ አነስተኛ የሚባል የተገደበ የኒውክሌር ጥቃት በምልልሱ በራሱ በሰው ልጆች ላይ እጅግ የከፋ መዘዝ ሊከተል ይችላል። ለምሳሌም በህንድና በፓኪስታን መካከል የሚደረግ የኒውክሌር ጦርነት ምልልስ በዓለም የምግብ አቅርቦት ላይ አደጋው እጅግ የከፋ ነው። የዚህ አይነቱ የምግብ አቅርቦት መፋለስ በመላው ዓለም የብዙዎችን ሕይወት የሚነጥቅ ይሆናል ተብሏል። በሁለቱ ሀገራት መካከል ለምሳሌ የኒውክሌር ጦርነት ቢቀሰቀስ ጥቅም ላይ የሚውለው የኒውክሌር መሳሪያ መጠን በዓለም ካለው 3 በመቶን ብቻ የሚያህል ነው። ሆኖም ጦርነቱ 2 ዓመታትን ቢዘልቅ የዓለምን 1/3 ወይንም 2 ቢሊዮን ሕዝብ የሚፈጅ ነው። ይህ ማለት እጅግ ብዙ የኒውክሌር አረሮችን በታጠቁት በአሜሪካና ሩሲያ መካከል ሊኖር የሚችል ፍልሚያ የሚያስከትለውን መዘዝ ለማሰብ ከባድ ያደርገዋል። አያድርገው እንጂ ሁለቱ ሀገራት 2 ዓመታትን ሊዘልቅ በሚችል ጦርነት ውስጥ ቢቆዩ የዓለም 3/4 ሕዝብ በዚህ የኒውክሌር ጦርነት መዘዝ ሕይወቱን ያጣል ተብሎ ተገምቷል። የጥናቱ ውጤት የትኛውንም የኒውክሌር መሳሪያ የመጠቀም ነገር ለዓለም እጅግ አስፈሪ መዘዝ እንዳለው የሚያመላክት ማስጠንቀቂያ ሰፍሮበታል።
ይህንንም የጥናት አድራጊ ቡድኑ መሪ ሮቦክ በግልጽ አስጠንቅቀዋል። በአሁኑ ወቅት መሳሪያውን ለመታጠቅ የተቃረቡትን እንደ ሰሜን ኮሪያና ኢራን አይነቶቹን ሀገራት ሳይጨምር 9 ያህል የዓለም ሀያላን መንግስታት አስፈሪውን መሳሪያ በገፍ ታጥቀውታል። ቻይና፣ ሰሜን ኮሪያ፣ ፈረንሳይ፣ እስራኤልና እንግሊዝን ጨምሮ ሀገራቱ ከባድ መዘዝ አለው የተባለውን መሳሪያ በእጃቸው ይዘውታል። በዚህም ተባለ በዚያ ግን የኒውክሌር ጦር መሳሪያ በየትኛውም መንገድ ጥቅም ላይ ዋለ ማለት መዘዙ እጅግ የከፋ ነው። ልክ የሃይማኖት አባቶች ቅዱሳት መጻሕፍትን እያጣቀሱ የጥፋት ዘመን እንደሚሉት አይነት የከፋ ነገር ሊከተል ይችላል። ነገርየው መጠን አልባ ሰቆቃና ሞትን ሊያስከትል የሚችል ነው። እንዲያም ሆኖ ሀገራት አውዳሚውን መሳሪያ ለመጠቀም ከፍተኛ ሽቅድምድም ውስጥና እልህ መጋባት ውስጥ ይገኛሉ። የኒውክሌር ጦርነት ጉዳቱ በቀጥታ የሚፈጀው ዜጋ ቁጥር ብቻ ለመሆኑን መዘንጋት አይገባም። ከዚህ ባለፈ በሚፈጠረው ታይቶ የማይታወቅ የአየር ንብረት መቀየር አስከፊ ረሃብ በዓለም ፍጡራን ላይ ሊደቀን ይችላል። የኒው ጀርሲ ዩኒቨርሲቲ በጥናቱ ስለ ኒውክሌር ጦርነት መዘዝ ከዚህ ቀደም ከተደረጉ መሰል ጥናቶች በተሻለ ብዙ መላምት የቀረበበት መሆኑን ልዩ ያደርገዋል። በአጠቃላይ የኒውክሌር ጦር መሳሪያ ሲተኮስ ከሚያደርሰው የወዲያው ጉዳት የሚሻገር ከባድ ተጽዕኖ ያለው ነው። ይህ የበዛ ተጽዕኖም የሰው ልጆችን የምድር ቆይታ አጭር የሚያደርገው ነው። በተለይ በወቅታዊው የሩሲያ ዩክሬን ጦርነት ሁኔታው አስፈሪ ደረጃ ላይ ደርሷል። ሌላው ቢቀር በጦር ሜዳ ላይ ጥቅም የሚሰጡት ስልታዊ የኒውክሌር አረሮች ወደ ሥራ ሊገቡ የሚችሉበት ዕድል እየሰፋ ነው። ምዕራባውያኑ ዩክሬንን እንደ አሻንጉሊት እየተጠቀሙ የሚፈጽሙት የትንኮሳ ተግባር ቭላድሚሮቪች ፑቲን እጅግ የሚፈራውን የኒውክሌር ቁልፍ እንዳይጫኑ ብዙዎች ስጋት እንዲያድርባቸው አድርጓል። የምዕራባውያኑ የእውር ድንበር አካሄድ ከሩሲያና አጋሮቿ ጋር አፋጧቸዋል። ወቅታዊ ሁኔታ ዋሽንግተንና ጀሌዎቿ ከሞስኮና ሰሜን ኮሪያ ጋር እነርሱን ከመሳሰሉትም ሀገራት ጋር ወደ ኒውክሌር ጦርነት እንዳይገቡ የተሰጋበት ሆኗል።